በየትኛውም ብርምጃ ተገማቻቸውን የሚያውቁ አንድ ቀን ባልጠበቀው ጊዜ ሊያዋርዱ እንደሚችሉ አስብ። ስትገመት በቀላል እንቅፋት ይጥሉሃል። ተገማች ካልሆንክ ውስጥ ካልታወቀ ቀጣይ እርምጃ ግልጽ ካልሆነ ግን የሚመለከቱ ስትጓዝ ሳይሆን የከፍታው አፋፍ የተራራው ጫፍ ላይ ሆነ ነው። ራስህ የምታዝን ከሆነ ረጅም ርቀት ለመጓዝ የምታስብ ከሆነ ትልቁን ዓላማን ማሳካት የምትፈልግ ከሆነ ስለ ጉዞ ምንም አይነት ሀተታ ሳታበዛ በዝምታ መንገድህን ቀጥል። ደስታን በነጻነት አጣጥም። ስኬትን በፍቅር ኑረው። ምንም ሳታይ አምላክህን ማመን ተለማመድ። ፍንጭ ሳትመለከት ጽኑ እምነት ይኑር። በትንሹም በትልቁም አትሰበር። ኮሽ ባለ ቁጥር አትሳቀቅ። የጠባቂን ዋጋ አስታውስ። ኃያልነቱን አትገዳደር። በስልጣኑ በስራው በማንነቱ አትምጣ። ከሩጫ ፋታ ለመውሰድ በእግዚአብሔር መንገድ ተመላለስ። ሕይወትን እንደ አዲስ ለማነጽ የአምላክህን ድንቅ ሥራ የፈጣሪህን የሥነ ፍጥረት ጥበብ አስተውል። ማንም ልትሆን ትችላለህ። ምንም ሊኖርህ ይችላል። የህልውና ዋስትና የክብርህ ልኬት የአንተነትህ ምሰሶ ግን እግዚአብሔር አምላክህ ብቻ ነው። የመጠላት ድፍረት የደስታ ዋስትና ነው። የሚያስደስትህን ነገር ማድረግ እንደሚያስገፋ አስብ። አትቶ ለደስታ ብለህ ብትገፋ ምንም ማለት አይደለም። ራስን በመሆን ጫናዎች ይበዛሉ። ምርጫን በማክበር ትገፋለህ። ለራስህ በመታመን ትጠላለህ። ነገር ግን ምንም ማድረግ አይቻልም። የምትረበሸው ለመረበሽ ፈቃደኛ ስትሆን ነው። የምትሳሳተው ግን መቀየርና ማደግ ስትጀምር ነው። ነገሮች ከቁጥጥር ሲወጡ ተረጋጋ። ሐሳብ ሲጎድል ተረጋጋ። በጭንቀት ስትወጥ፣ ውስጥ ሲረበሽ፣ ማጣት ሲፈትን፣ ሕይወት ስትከብድ፣ ከያቅጣጫው ስትገፋ ተረጋጋ። የዓለም ከፍታ ላይ ብትሆን፣ የስኬት ማማ ላይ ብትገኝ፣ ነገሮች ቢመቻቹልህ፣ ደስታ ቢቀርብህ፣ ብዙ ወዳጅ ብታፈራ፣ ሕይወት አልጋ በአልጋ ብትሆንልህ ተረጋጋ። እርጋታ የብስለት ማሳያ ነው። እርጋታ በራሱ ጥበብ ነው፣ ማስተዋል ነው። መቼ ምን እንደሚመጣ አታውቅምና ሁሉን በእርጋታ ተቀበል። መጪውንም በእርጋታ ጠብቅ። ባጋጠመ ውድቀት ብዙ አትደናገጥ። በስህተት አትረበሽ። በመገፋትህ ራስህን አትጥላ። በስኬትህ እላፊ አትደሰት። በከፍታ ሰዎች ላይ ደረጃን ለማሳየት አቅሜን ለማስገመት አትሞክር። ከሆነብህም ሆነ ከሆነልህ ጀርባ ምን ሊመጣ እንደሚችል አታውቅም። ሲሳይ ያልከው እርግማን ሊያስከትል ይችላል። እርግማን ያልከውም ጥሩ ሲሳይ ሊያመጣልህ ይችላል። የሚሆነው ሆኖም ቢሆን ሳይሆን የአምላክን ሥራ በጽናት መጠበቅ ውጤቱ የተለየ ነው። አዎ ጀግናዬ፣ ተረጋጋ። ሰከን በል። ውስጥን ለማዳመጥ ሞክር። በየአቅጣጫው ተመልከት። ለሆነው ሁሉ ፈጥኖ ምላሽ ከመስጠት ይልቅ ቆም ብለህ ነገሮችን የማስተዋል ልማድ ይኑርህ። አሁናዊ ሁኔታ የመጨረሻ አይደለም። ያጋጠመ ክስተት ብቻውን ሕይወት ላይ መፍረድ አይችልም። የተረጋጋ ልብ ያለው ወንድ ስሜቱ አይገዛውም። የሰከነ አእምሮ ያላት ሴት በከባዱ ሁኔታ ሁሉ መልካሙን መመልከት ትችላለች። ሁኔታዎችን ማቻቻሉን፣ የሚቀድመውን ማስቀደሙን፣ ለውሳኔ አለመቸኮሉን፣ ልባዊ ጥበቃን በሚገባ ታውቃለች። በአጋጣሚ ያገኘው ሰው በግልፍተኝነት እንዲያውቅ አትፍቀድ። በአንድ ክስተት የተዋወቅከው ሰው በስሜታዊነት እንዲፈርጅ አታድርግ። ስትረጋጋ ራስህን ታከብራለህ፣ በዛው ልክ ራስህን ታስከብራለህ። የትኛውም እላፊ ችግር፣ ማጣትና ፈተናም አምላክን የሚያስቆጣና የሚያስማርር አይደለም። አዎ ዛሬም ነገም ተነጎዲያም ተረጋጋ። ባላህ አትኩራራ። ባገኘው አትመሳደቅ። ባጣሁ አትበሳጭ። በተነጠከው ጥግ ይዘህ አትቆዝም። ብዙዎች ከከፍታቸው ሲወርዱ አይተሃል። ብዙዎች በትንሽ ቀናት ወደ ነበሩበት ሲመለሱ ተመልክተሃል። ዓለም የምትሰጥህ ነገር ሳታስበው እንደሚያመልጥ ተገንዝበሃል። በጉዞ ሁሉ ዋጋ
ባለህ ነገር ሳይሆን ላለህ ነገር በምትሰጠው ስፍራ እንደሆነ ተረድተሃል። ብዙ በማየት ብዙ መማር ይቻላል። ከላቁት ትምህርቶች ውስጥ አንዱና ዋነኛው ደግሞ እርጋታ ነው። ሰከን ማለት ነው። ቶሎ ምላሽ አለመስጠት less reactive መሆን ነው። የተሰጠኝ ቀን ዛሬ ብቻ ነው ተብሎ ለነገ ዛሬ መስራት አይቆምም። ዛሬ ካገኘው ነገ አስፈልገኝም ተብሎም ለወር የታቀደው ንግባት ዛሬ ተጠቅሞ መጨረስ ለተለየ ፈተና ይዳርጋልና እርጋታ ለቀጣዩ ጉዞ ዋስትና እንደሚሆን ወቅ በየትኛውም ሁኔታ ውስጥ ብትሆን ተረጋጋ። Just calm down. ጥሩ የሚባል የፍቅር ህይወት ውስጥ ነህን? ለማንም አትናገር። መልካም የተባለ ገቢ ያገኘህ ነውን? ለማንም አትናገር። ጥሩ የቤተሰብ ግንኙነት አለህን? ለማንም አትናገር። በምርጫ ደስተኛ ነህ? በወሰንከው ውሳኔ ትኮራለህ? በምትኖረው ህይወት አመስጋኝ ነህ? የዚህ ሁሉ ጥያቄ ምላሽ አዎ ከሆነ ለማንም ላለመናገርም ለራስህ ቃል ግባ። ለራስህ ምስጢረኛ በሆንክ ልክ የነጻነት ባለቤት ትሆናለህ። እንደፈለግክ መኖር ትችላለህ። በመረጥከው መንገድ መንቀሳቀስ ትችላለህ። ህይወትህን አንተው ራስህ ግልጽ ካላደረግ ማንም ሰው ሊያውቅህና ሊገምትህ አይችልም። ተገማይ ሰው በቀላሉ ይጠቃል። በሌሎች ኃይልም ይሰበራል። የማይገመትና ውስጡ የማይታወቅ ሰው ግን ለመጠቃትም ከባድ ይሆናል። ከማድረግ በፊትም ሆነ ካደረክ በኋላ ምስጢር የምትለውን ነገር ለማንም አትናገር። የራስህን ቀይ መስመር ለራስህ አስመር። አዎ ጀግናዬ፣ ብዙ ያንተን ደስታ የማይፈልግ በስኬት አይኑ የሚቀላ በመረጋጋት የሚናደድ ሰው አለና ከፍታህም ሆነ ዝቅታህ ራሱ እስኪታይ ድረስ ለማንም አትናገር። የሚሰሙ ሁሉ ወዳጆች አይደሉም። ተመልካቾች ሁሉ ደጋፊዎች አይደሉም። ካደረከው ተግባር ይልቅ ባወጣኸው ቃል የሚነኩ እጅግ በጣም ብዙ ሰዎች አሉ። ዝምታ አንድም ለነጻነት ሌላም ለደህንነት ይጠቅማል። ለራስህ ቀይ መስመር አስመር፣ ገደብ አስቀምጥ። መስመሩንም ሆነ ገደብህን ራስህ አክብር። በየትኛውም እርምጃ ተገማች አትሆን። የሚያውቁ አንድ ቀን ባልጠበቀው ጊዜ ሊያዋርዱ እንደሚችሉ አስብ። ስትገመት በቀላል እንቅፋት ይጥሉሃል። ተገማች ካልሆንክ፣ ውስጥ ካልታወቀ፣ ቀጣይ እርምጃህ ግልጽ ካልሆነ ግን የሚመለከቱ ስትጓዝ ሳይሆን የከፍታው አፋፍ የተራራው ጫፍ ላይ ሆነህ ነው። አዎ አንዳንዴ ስለ ራስ አብዝቶ ማውራት፣ ደጋግሞ ቅድን መተንተን፣ ያሰቡትን ሁሉ ለሰዎች ማካፈል ያስጠቃል። ቀን ጠብቆ አንገት ያስደፋል። ለራስህ የምታዝን ከሆነ፣ ረጅም ርቀት ለመጓዝ የምታስብ ከሆነ፣ ትልቁን ዓላማን ማሳካት የምትፈልግ ከሆነ፣ ስለ ጉዞ ምንም አይነት ሀተታ ሳታበዛ በዝምታ መንገድህን ቀጥል። ደስታን በነፃነት አጣጥም። ስኬትን በፍቅር ኑረው። ስንቶች በገዛ ምላሳቸው የሞቀ ጎጆአቸውን አፍርሰዋል? ስንቶች ከደረሱበት ማማ ተከስክሰዋል? ስንቶችስ ለስንት ነገር ሲያስቡት የነበረውን አስደሳች የፍቅር ህይወት እንዳልሆነ አድርገውታል? በጉዞ መሃል መውደቅ ቢኖርብህ እንኳን በፍጹም ራስህ ለራስህ እንቅፋት ሆነ አትውደቅ። በገዛ ችግርህ በራስህ ቸልተኝነት አደጋ ውስጥ አትግባ። ጥንቃቄ ተአምር ለመስራት ሁነኛው ቅድመ ሁኔታ ነው። ለራስ ገደብ ማስቀመጥ ለላቀው ከፍታ አይነሰኛ ዋስትና ነው። መነቃቃትን እርሳው። ለራስህ የገባኸው ቃል ላይ አተኩር። ለስሜት መገዛት አቁም። ማድረግ የሚገባህን በጊዜው አድረግ። በምታየው በምትሰማው መማረክን አቁም። አይንና ጆሮ ግብህ ላይ ይሁን። መነቃቃት ጊዜያዊ ነውና እርሱን መጠበቅ ከጀመርክ ተግባርህም ጊዜያዊ እንደሚሆን አትጠራጠር። እንደ ዲም ላይት ስትነቃቃ የምታደርገው ሲደብር የምታቆመው ተግባር የት ሊያደርስ ይችላል? ወዴትስ ይወስድሃል? ወዴትም። በድግግሞች ስሜት በተደጋገመ ውጤት ያደክመሃል።
የጠበቀውን ሳይሆን የሆንከውን ያሳያል። የምትፈልገውን ሳይሆን ያደረከውን ፍሬ ያመለክታል። ከሁሉም በላይ ዲሲፕሊን ራስን መግዛት ራስን መገሰጽ አውጣናቸው የራስ ደረጃዎች መታመን ማንንም ባያየንም ማንንም ቃላችንን ባይሰማም ራሳችን ለግባነው ቃል መታመን ኖርብናል። አውጥነኝ ምንነቃቃቱን እርሳው። ዲሲፕሊንን አስቀድም። ከስሜት በላይ መሆንን ተላመድ። በእያንዳንዱ እንቅስቃሴ ውስጥ ትርጉም ማግኘትን አዳብር። ሲመች ብቻ በምትሰራው እንቅስቃሴ የሰውነት አቋም አይቀየርም። ሲደላህ ብቻ በምታስበው ሐሳብ ራስን አታሻሽለው። የፈለከው ሁሉ ተሟልቶ በምታደርገው ተግባር ብቻ ወደፊት መጓዝ አትችልም። አንዳንድ ሁኔታዎች ልፋት እንጂ ቶሎ ውጤት አይኖራቸውም። ያደክመዋል እንጂ የሚታይ ነገር አትመለከትባቸው። ለት ለት ስትደግም ትመለከታለህ እንጂ በፍጹም ጠብ የሚል ነገር አታገኝባቸው። ያሁን ድካምህን ሳይሆን የወደፊት ውጤትህን አስበህ ትታገላለህ። ያሁን መረበሽህን ረስተህ የመጪው መረጋጋት ላይ ታተኩራለህ። ቢዘገይም የምትናፍቃትን ብርሃን ትመለከታለህ። ቢቆይም ተስፋ ያደረከው ደረጃ ላይ ራስህን ታገኘዋለህ። ቢደክምህም የለፋህበት ዋጋ ይከፈልሃል። አዎ ዲሲፕሊን ቀላል አይደለም። ዋጋ መክፈል፣ ወዶ መሰቃየት፣ ውጤት ሳይኖር መድከም፣ በማይታይ ትግል መጠመድ፣ እለት እለት ከራስ ጋር መሟገት። ውጪ የሚታየው ሌላ፣ ውስጥ የምታየው ሌላ ሲሆን የስሜትን መቀየር መቆጣጠር ከባድ ነው። በዚህ ሁሉ ውጣ ውረድ ውስጥ ለራስ መታመን ካልቻልክ ይባስ ነገሮችን ታከብዳቸዋለህ። የሚሰራ ሰው ለምን የሚሰራውን ስራ ከብዙዎች መርጦ እንደሚሰራው ካላወቀ በስሜቱና በጉልበቱ እየተጫወተ ነው። ገንዘብ ለማግኘት፣ ህይወትን ለማሸነፍ፣ ሌሎችን ለመርዳት፣ ህልሙን ለመኖር ሊሆን ይችላል። ምክንያቱም በማነቃቂያው ቦታ የሚያስቀምጥ ከሆነ ዲሲፕሊንን የማያዳብርበት፣ ራሱ ላይ የማያተኩርበት፣ በምክንያቱ የማይገዛበት አጋጣሚ አይኖርም። ለተግባርህ ጠንካራ ምክንያት ይኖርህ። ለምታደርገው ነገር ዋጋ የሚያስከፍል ጽኑ ፍላጎት ይኖርህ። በመነቃቃት ሳይሆን በምክንያት ተመራ። ለምክንያት ብለህ ራስህን ግዛ። ለለውጥህ፣ ለእድገትህ፣ ለውጤታማነትህ፣ ለከፍታህና ለስኬትህ ዋስትና ሊሆን የሚችለው ብቸኛ ነገር ቢኖር ራስን መግዛት ነው። ማንም ልትሆን ትችላለህ። የትም ልትደርስ ትችላለህ። ከማንም ልትወዳጅ፣ የትኛውን የሚያክል ገቢ ልታገኝ ትችላለህ። በራስ ላይ የማዘዝ ስልጣን ከሌለ ግን ያለህ ነገር በሙሉ ምንም ነው። አንድ ቀንም ከእጅ ቢያመልጥ ድጋሜ ማግኘት እድልህ በጣም ጠባብ ነው። ሱስ ያለበት ሰው ሱሱን በራሱ ላይ ይሾማል። ሰነፍ ሰው ስንፍናው ይገዛዋል። ግዴለሽ ሰው ትርጉም በሌለው አቅጣጫ አልባ መንገድ ይጓዛል። ጨለማ ከፊቱ እንዳለ እያወቀ ጨለማ ውስጥ የሚገባ ሰው የለም። ትልቅ ገደል አፋፍ ቆሞ አውቆ ራሱን ቢወረውር እንደሚተርፍ የሚያስብ ሰው አይኖርም። ነገር ግን ዘወትር ተመሳሳይ የወረደ ተግባር እየፈጸመ የተሻለ ውጤት የሚጠብቅ ሰው እጅግ በጣም ብዙ ነው። ጊዜውን ሶሻል ሚዲያ ላይ እያሳለፈ የተሻለ ውጤት የሚጠብቅ ተማሪ አለ። አንዱንም ያሰበውን ነገር በጊዜው ሳይፈጽም ስኬትን የሚመኝ የዋህ ሰው አለ። አዎ ጭቅነዬ፣ ራስህን ግዛ። ራስ ላይ ስልጥን። ማንነትን በሚገባ ገንባ። ነገሩ የገዛኸው የስልጠና ፓኬጅ አይደለም። ጉዳዩ የንቃት አይደለም። ጉዳዩ የመረጃ አይደለም። ጉዳዩ ብዙ የማንበብ ብዙ የማዳመጥ አይደለም። ጉዳዩ ብዙ አነቃቂ ንግግሮችን የመስማት ደጋግሞ አስተማሪ ዝግጅቶች ላይ የመሳተፍ አይደለም። የውጤታማነት ዋናው ጉዳይ ተግባርና ተግባር ነው። ለአመታት ስለ ለውጥ ደጋግመ ብታስብ በሐሳብ ብቻ አትለወጥም። የተሻለ ስፍራም አትገኝም። የህይወትን መሻሻል የምትመለከተው ተግባር ስትጀምር ብቻ ነው። ከፍ ዝቅ፣ መውደቅ መነሳት፣ ማጣት ማግኘት፣ መሞገስ መተቸት የህይወታችን አንድ አካል ነው። ከመቀበል በቀርም ምርጫ የለንም። በዚህም መሃል ግን ራስን በመግዛት
حسابين منور إكادين مفتسم جبين ممتعتنا سكيتن مقوناس في الجلال أو بچان متعري راسين لمقزات كالابكا أبزدو سلمتفو لمادوتي ما سبنا متنك لو تكالامتا يمتاسبو ليلا تكباري ليلا هونو يتشجرك كونة يمياواتا راس لاي يميكوتا تري يميكتا يميابرزاتا نا يميارمي هنن ياجي مشوم لو بزونا غير ماساكات فالغال نغير جن اندونم ستاساكات جنيم هلمي تلقنو تكباري جن يوردنو حسابي ياسكنال ولوغن ياسازنال مرجع سلاب الزهب جا بحيوتي تكعير نغير كالو فلك يسلا يايو سلطناو جن سلاو السادك يامت آهو تيت كالا جمجم بزو مكراساو جن سلا تكبلك ياستو عالكون ادغت آتين براسي بمازن راسين زك بمادرق بمقباري بلشونت بتكبارا سافارينت يتشماك اكنا انغتين يدفا يتماثر سم يهيوتن كبدتنجي كلتوان ملكام تقاموان ما تقامات شلم راسين لمقزات واقا مكفل جمر بكبدين راس لاي راسهن شومو كالتالكم ليلة أزاجنا كونتاج زسلت يسالتشاون ماننتين يزه أندر مجا ودفيت مرامد اندامات شلوك براسي اندى متافر يسامحال كنا مالت تلك شاكم هونو بحال وستي تربشوال برتات اتتاحال واقال لما جمبر تشكرهال راسي لايك لما سلتن راسي اني لما قزات عكمان سوحال اقريوس يهين نقكر كالب يانسته بك آلي دقاق ملا راسي نقرو لبا برتو منفست انكارا لعالم فتنا يموال بكر بكزابير يمتامن باملاكي مسناتني تماركو بمولات مفتري يما تراترين باهون سكاي راسين يما لكا اكمين يما القدب ممار ماوكين منك آتن يما لاكوم كراسي ملك ككبابي يقزفه لاغر لاغورن العالم يمي بكا برو تصفايا لين امنتين وان ناسنكي ياملاكين منفس غاشاي ادرقي يمكواز سبراتين لماكم ماننم يمال تبك باملاكاوي فكرة بتا دلنيت اباب راسين يمادن لي برتو ياملاكي ليجنين بله لراس دقاق مهنگيرو او تقنه انت ياملاكي ليجنين يدقوا باتي فكر يهونو فكر يميانوري فكرون بيكانو يمي غلسلي ولوهن يمي سامرلي منگدهن يمي تارغلي ماتن يميارقلي او يرسو يهي او املاك لجنة على من التفرا يوتين كلك ولا تغزفات بمدراوي دوبدا بجزاوي تجر بجزاوي اتوتا تشماكك بتلواوات عالم فسوم يماي لواوت بفيتن زارم نجم ياو فكر يهونا املاك اندال لاستاروس برغت عالم وست بزو عينن يميسبو لجورو يميتمو سميتن يميغازو لمادرق لمسرات بلوم يراس لمادرق يمياسغو مجو ايالي نگرو چنورالو نگرگن نمي تبقوت تمنا يقورتون عمروتن ايوتوم سميتن ايراكوم وست اوي سلامن ايساتوم او كدكامي لمعرف منفسهن تاقن كروچا فاتا لموسد بغزابهر منكر تملالس يوزين انداديز لماننس ياملاكين دينك سرا يفتعارين يسن فترت تباباستول تلمان اندهو بزمتا بارمومو فتر تلمان بونا برهاننم بكالو بنبيب برهان يهون على برهانم بونا بزمتا ركيكون تلما يفتر بكالو بجاس دناكيون برهان ودمدر يامتا املاك لانتا هيوت برهان مستت تلمان مكفف من اكلك اللالون دهونا سب نگرگن برسولا يالهن من تفلقال سناتهن فسقوم رسون ماسك قدمهن كوسنوا سونيا اكمي بتشالة سلت آنون الارسون دتسا تفلقال عملاكي ناس قدم
ሕይወትህንም አንተ ቅደም፣ አንተ አሸንፋት። አምኖት የጎደለበት ጠብቆት የቀረበት ተማጽኖት ምላሽ ያላገኘ ጠይቆ አልቅሶ መፍትሄ ያልተሰጠው ማን ነው? ሸክማችሁ የከበዳችሁ ኑ ወደ እኔ አቀልላችኋለሁ ያለው አምላክ በቤቱ ተገኝተን ከልብ ተማጽነን ሸክማችንን ተናዘን ማቅለልና ማስወገድ የከብዶት ይሆንን? በፍጹም። አካሄዳችን እንዴት ይሆን? ጥያቄያችን ቁም ነገር ኖሮ ሲሆን ስለማይጠቅመን ስለማይገባን አልቅሰን ቢሆንስ? ያልተገባን ነገር ላይ ያተኩረን ቢሆንስ? ሰውን ለዘመናት መጠበቅ ይቀየራል፣ ይለወጣል፣ አንድ ቀን ይረዳኛል እያሉ መጠበቅ አይሰለችንም? ሳይጠይቅ ጥያቄውን የሚያውቅ ሳንነግረው ችግራችንን የሚረዳንን አምላክ ግን በእምነት መጠበቅ በጽናት መማጸን ይከብደናል። አዎ ጀግናዬ፣ ታመንበት ታመንብሃለሁ፣ ጠብቅሃለሁ በለው። ፍሬዋን ስትጠብቅ በለሷን ትበላለህ። ስትታገስ ስትጠብቅ የሚያረካ ምላሽ ታገኛለህ። ስትጸና ጥንካሬ ትገነባለህ። ካሰብከው በላይ ይሰጥሃል። ጠይቀ ለማጣት ምላሽ ለመዘግየቱ ሁለት አማራጭ ምክንያቶች ሊኖሩ እንደሚችሉ አስተውል። አንድም እንደሚሰጥ አምና አልጠየቅም፣ ወይም ጥያቄ ተገቢ ምላሹም የሚገባ አልነበረም። ገበሬ ሰብሉን ዘርቶ እያረመ እየኮተኮተ እየተንከባከበ ዝናብ ይለምናል እንጂ አርፎ ተቀምጦ ዝናብ እስኪመጣ አይጠብቅም። አምላክ ምድርን እንደሚያርስ ሰብሉም እንደሚበቅል፣ እንደሚያፈራ፣ እንደሚለመልም ስለሚያምን በቂ ዝናብ ባይኖርም ዘሩን ይዘራል። በጊዜው ግን የሚፈልገውን ፍሬ ያገኛል፣ የዘራውንም ያጭዳል። አዎ ምንም ሳታይ አምላክን ማመን ተለማመድ። ፍንጭ ሳትመለከት ጽኑ እምነት ይኑረ። በትንሹም በትልቁም አትሸበር። ኮሽ ባለ ቁጥር አትሳቀቅ። የጠባቂን ዋጋ አስታውስ። ኃያልነቱን አትገዳደር። በስልጣኑ በስራው በማንነቱ አትምጣ። ጥያቄ ስላለመመለሱ ሳይሆን ችግር ስላለመፈታቱ፣ ፈተናውን ስላለማለፍ ሳይሆን ጥያቄ እንደሚመለስ፣ ችግር እንደሚፈታ፣ ፈተናህም እንደሚታለፍ ማመኑ ላይ አተኩር። ለሚያምን ሁሉ ይቻለዋል። በማዳኑ የሚያምን ይድናል። በእርዳታው የሚያምን ይረዳል፣ ይታገዛል። ከምንም በላይ በቃሉ የታነጸ ትእዛዛቱን የኖረ የጠበቀ ለበደሉ ይቅርታን የጠየቀ የተጸጸተ በእርግጥም ሁሉ ይሆንለታል፣ ሁሉ ይፈጸምለታል። መያዝ ያለብህን ትይዛለህ። አስገኝህን ፈጣሪህን አምላክህን አባትህን በእምነት አገኘው። በእምነት ጠይቀው። በእምነት ምላሹን ጠብቅ። የእርሱን ፍቃድ ተጠባበቅ። ለህልሙ ታማኝ ቆራጥ አድራጊ ሰው ነው። ሐሳብ ይመጣል፣ ሐሳብ ይሄዳል፣ ዳግም ይመጣል፣ ዳግም ይሄዳል። ዘውትር መምጣቱን ካላቆመ ለተግባር ቀርቧል ማለት ነው። የሐሳብ ድርድሮች፣ የፍላጎት አያልነት ትልቁን የመኖር ሚስጥር ትርጉም ሰጪውን ህልም እንዲፈጠር ያደርገዋል። የዚህ ህልም እውንነትም በዋናነት የሚፈልገው ያንተን ዝግጁነት፣ ያንተን መስዋዕትነት፣ ያንተን ቆራጥነት፣ ያንተን አድራጊነት ነው። ለህልም፣ ለራዕይ፣ ለግብ ወሳኝና ከሁሉ የላቀው ትልቁ መስዋዕትነት ቆራጥነት፣ አድራጊነት፣ ባሰቡት ባቀዱት ልክ ሆኖ መገኘት፣ አድርጎ መገኘት፣ ለራስ የተገባውን ቃል ማክበር መቻል ነው። አዎ ጀግና፣ ለራስ የገባውን ቃል አክብር፣ ፈጽም። ፀሐይ ሳትጠልቅ ቃልህን ፈጽም። ሰማይ በደመና ሳይከበብ ለቃልህ ታመን። ዶፍ ዝናብ ሳይጥልብህ ፈጥነ ቃልህን ኑር። ቃል ቃል ነው። እቅድም እቅድ ነው። ነገር ግን ዋጋ ወይም ቫሊው እንዲኖረው ማድረጉ የግድ ነው። ደጋግመን እቅድ ማውጣት፣ ሀሳቡን ማስፋት፣ ለቃላችን እስካልታመንን፣ በተግባር እስካልገለጽን ድረስ ቃልም እንደ ማንኛውም ተራ ትርክት ለሆነ ሰሞን ወሬ ማሞቂያ ብቻ መሆኑ አይቀርም። በእያንዳንዱ የስኬት ፍላጎታችን ቆራጥነት፣ አድራጊነት ተመን የለውም። ወደኋላ የማይመለከት ለተግዳሮቶቹ የማይበገር
መሰናክል የማይገድበው ለህልሙ ማድረግ ያለበትን የሚያደርግ ውስጡ በልበ ሙሉነት የተሞላ ወኔው እንደብረት የጠነከረ ዘውትር በማድረግ የሚያምን የሚተማመን አድርጎ የሚያሳይ የሚያስመሰክር ቆራጥ አድራጊ ሰው ህልሙን ያሳካል፣ እውን ያደርጋል፣ ህልሙን ይኖረዋል። Nothing stops the one who is honest and committed for his dream. Out of me. Elmu tamanyna qorraq unum so manim beminim indetim liaqomo yasqomo chilem. Yamankibase neger qorraqun demtadirgo gutenya yemitepekbe kafibil enkwan filagoten garsins belit. የምትከፍለው ቢበዛም የሚከፈል እንደሚልቅ አመነ ግባበት። ለምትወደው ነገር ሐፍረት እፍረት ይሉንታ ብሎ ነገር የለም። በምትኩ ግን ስርዓት አለ፣ ምግባር አለ፣ ቅድመ ተከተል አለ። ማድረግ የምትፈልገውን ለማድረግ ሐፍረት ከያዘህና የምትሸማቀ ከሆነ መቼም ሐሳብህን ማሳካትና መኖራት ይችላል። በፍረት ውስጥ ቀና ማለት የለም፣ ራስን መግለጽ አይቻልም። እንዳሰቡት እንዳቀዱት መጓዝ እጅግ አዳጋች ነው። ህይወት አብዝተ ስላሽቀበት ክላት ከሚገባት በላይ ስላከበድካት ሽሩሩ ስላበዛህባት ቀላልና አስደሳች አትሆንም። የምትይዘው የምትጨብጠው እስክታጣ የምትሸማቀቀው ለማን ብለህ ነው? በምታገኘው በረከት የማትኮረው በማንነት የማትደሰተው በጥልቁ መገለጫ በስብእና የማትረካው ለምንድን ነው? አንተ ሳትቀየር ነገሮች ይቀየራሉ ብለህ የምታስብ ከሆነ አትሳሳት። በይሉንታ እየተሰቃየ የሰዎችን ተቀባይነት እየተመኘ ድጋፍን እየጠበቅ ራስን እያታለልክ በፍጹም ሌላ የሚቀየር ነገር እንዳትጠብቅ። አዎ ጀግና፣ ሐፍረት አይሰራም። የምትፈልገውን ለማግኘት መሸማቀቅ የሚገባን ለማሳካት ይሉንታና ሰቀቀን ቦታ ይላጭሩ። ከልብ መፈለግን የምታውቀው ማንንም ሳትሰማ ማድረግ ስትጀምር ነው። በርግጥም ያለ እርሱ መኖር እንደማትችል የምታውቀው በርሱ ጉዳይ ይሉንታን አሽቀንጥረ ስትጥል ነው። ራስን አትሸውድ። ከልብ ከፈለግ ማንንም እንደማያስቆመ በሚገባ ታውቃለህ። ሌላ ጊዜ የሚደረደሩ ምክንያቶች ከልብ ለምትፈልገው ነገር ሲሆን ትዝም አይልህም። ሰዎች የሚያወሩብህ ወሬ እንዴትም ሊቆጣጠር አይችልም። ማናቸውም የሚያደርሱብህን ጫና ከቁብ የምትቆጥሩ አይሆንም። ይታ ሁሉ ወደፊት ነው። ትኩረት ፍላጎት ላይ ብቻ ነው። ነገሮች እንደፈለግከው ላይሆኑ ይችላሉ። የጠበቃቸው ሰዎች ላይመጡልህ ላይረዱህ ይችላሉ። የፈለከውን ነገር ግን በእጅ ታስገባለህ። አዎ፣ ከልቡ ለሚፈልግ ሰው ሁሌም አንድ ፍላጎቱን የሚያሳካበት፣ ግቡን የሚመታበት፣ እቅዱን ከዳር የሚያደርስበት መንገድ አለ። ድፍረት፣ ወኔ፣ ተነሳሽነት ከፍላጎቱ የሚመነጩ ብርታቶች ናቸው። ቀስቃሽ ባታገኝም ራስን በራስህ የምትቀሰቅሰውና የምታነቃቃው ልባዊ ፍላጎት ከማይናወጥነት ጋር ሲኖርህ ነው። ትላንት ትርጉም አልሰጠህም ይሆናል። ታሪክ በአፍረትና ማይናፋርነት የተሞላ ሊሆን ይችላል። ዛሬ ግን ሌላ ቀን ነው። ከትናንት ካልተማርክ ምኑንም ከምኑ ልታዋህደው አይቻልህም። የባከኑ የመሰሉ አጋጣሚዎች ባይመለሱም ዛሬ አዲሶቹ ከፊት ተቀምጠዋል። በማያሳምኑ ምክንያቶች ከሚመጥን ደረጃ ወደ ኋላ ትቀር። በማይገልጽ ባህሪ ተሰናክላት መለስ። በማይጠቅም አሉታዊ ልማድ የኋሊት አትጓዝ። ከምኞት በላይ ለሙከራ ቅረብ። ፍላጎትን ከመተንተን ባሻገር አድርገህ አሳክተው ተገኝ። መስመርህን ይዘሃል፣ የለመድክ ነው። በርትሰሃል፣ የተጓዝክ ነው። ዘግንሃል፣ የተቀየርክ ነው። ጠንክረሃል፣ እያደግክ ነው። ጎብዘሃል። መነጠልህ ለበጎ ነው። በአዳዲስ ሐሳቦች መማረክህ፣ ብሩህ ነገን ማለምህ፣ ህልምህ ተሳክቶ መመልከትህ፣ በየዕለቱ የተሻሉ ድሎችን መፍጠርህ በእርግጥም
እድገትህን ያሳያል ለውጥህን ያመለክታል የምትከተላቸው ሰዎች ተቀይረዋል የምታዘወትራቸው መጽሐፍት ከፍ ብለዋል በሰዎች ላይ ተጽዕኖ ፈጣሪ መሆን ጀምረሃል ተሰሚነት እያገኘ ነው ሲገፉ የነበሩ ሁሉ ወደ መከተልና ማድነቅ መጥተዋል ስለራስህ ስታስብ ልዩ ስሜት ይሰማሃል ጀርባን ስትመለከት በብዙ ጥፍ ተሽለ ተገኝተሃል አዎ ጀግናዬ መስመርህን ይዘሃል መንገዱ ላይ ነህ ምርጫህን አውቀሃል መዳረሻህ ገብቶሃል ድርጊትህን ለይተሃል ከማን ምንን እንዴት ማወቅ መማር እንደምትችል ተረድተሃል ብዙዎች ካጋጠማቸው ፈተና በላይ አጋጥመዋል በብዙዎች ሐሳብ ተሰጥቶብሃል ተተችተሃል ልዩነት ለመፍጠር መጣርህ መገለልን አድርሶብሃል ይህም የት እንዳለ የምታውቅበት ከምን እንደደረስክ የምትረዳበት ነው ማውራት ከሚቀላቸው ጋር ህብረት ይለህል ከሰበበኞችና ከተቾች ተነጥለሃል በሰዎች መተቸትና መጠላት ትልቅ ጉዳይ አይደለም አዎ ወደ ኋላ አትመለስም ትናንት መነበርክበት ስፍራ አትገኝም ኋላ ካስቀሩህ ጋር ህብረት አትፈጥርም ወደዱኝ አልወደዱኝ ተቀበሉኝ አልተቀበሉኝ ብለህ አታካራ ውስጥ አትገባም የገባው ይተረዳ ይቀበልሃል ሌላው የፈለገውን መወሰን ይችላል ለደህንነት የሚያሰጋ የሚያሾፍብህ ባዶ ቀልደኛ ሰው በዙሪያ ምንም አይሰራም አቅም እንደሌለ እንደማትችል ልፋት ዋጋ እንደማይኖረው ደጋግሞ የሚነግር ሰው በምንም መንገድ ሊጠቅምህ አይችልም የወደድከው መርጻል የተመቸን ተከትልሃል የሚያዋጣን ይዛሃልና ለምንም ለማንም ብለህ ጀርባህን አትመልከት ወደ ኋላ አትመለስ ማንንም አትስማ ለማንም እጅ አትስጥ በርግጥም ብርቱ ሰው ነህ ነገር ግን ብርታትህ በእግዚአብሔር አምላክ ነው በርግጥም ድንቅ ነህ ነገር ግን ድንቅነትህ በፈጣሪህ ድንቅ አሰራር ነው በራስህ ጉልበት የምትመካ በሰውዬ ተከሻ አብዝተ የምትደገፍ በሀብት በንብረት በዝና የምትመጻደቅ አይደለህም ሁሉ የርሱ እንደሆነ ታውቃለህ የሰጠህን አንድ ቀን ቢወስደው እግዚአብሔር የወደደውን አደረገ የፈቀደውንም በእኔ ላይ ፈጸመ ብለህ የተሻለውን ከርሱ ትጠብቃለህ ከአምላክህ በቀር ጽኑ የሚያደርግ ከፈጣሪ ውጪ የማይናወጠውን ብርታት የሚያድልህ ማንም የለም እንደምትችል ደጋግመህ ልታወራ ትችላለህ ብቻህን ከሆነ ግን ከቃል የተሻለ ችሎታ ወንዝ የሚሻገር ብርታት ለረጅም ርቀት የሚጓዝ ከውድቀት የሚልቅ እስከ መጨረሻው የሚጸና ችሎታ ላይሆን ይችላል ሰው በራሱ ብቻ ቢመካ በራሱ ብቻ ቢተማመን የኃይሉ ምንጭ ራሱ ብቻ እንደሆነ ቢያስብ የሚሰናከለው የሚወድቀውና የሚታመመው በራሱ ነው አዎ ጀግናዬ በርሱ ትችላለህ በፈጣሪ በፈጠረህ ጌታ ድንቅ አድርጎ በሰራህ የህይወትን እስትንፋስ በዘራብህ ኃይልና ብርታት ጥንካሬና ጥበብ በሆነ በርሱ በአምላክ በእግዚአብሔር ሁሉን ትችላለህ የፈቀደልህን ሁሉንም ታደርጋለህ ችሎታህ አዲስ ተአምር መስራት ብቻ አይደለም አቅሜ ካለህበት ስፍራ ወደ ተሻለው ከፍታ መሻገር ብቻ አይደለም ይደረሰብህን መከራ የምትችለው ችግሮችን የምትቋቋመው የሆነብህንና የተደረገብህንም ለበጎ ነው ብለህ የምታስበው በሌላ በማንም ሳይሆን በምታምነው በምታመልከው በምትገዛለት በእግዚአብሔር ነው ኃይል እንዳለ ደጋግመህ የምታወራውን ያክል የኃይሉ ባለቤት ስለሆነው ሁሉን ስላደረገልህ በሁሉም መንገድህ አብሮ ስለነበረው የማትችለውን ስላስቻለ የማታልፈውን ስላሳለፈህ ድንቅ ፈጣሪ ማውራትን እንዳትረሳ ለስም አጠራሩ ምስጋና ለግሩም ስራውም ውዳሴ እንደሚገባው እንዳትዘነጋ አዎ ሁሉን በሁሉ የሚገዛ ሁሉን በሁሉ የሚሰራ እግዚአብሔር ያለ በውስኗ የሰውነት አቅም በትንሿ ችሎታ አብዝተህ አትመካ ማንም አይችላቸውም የተባሉ ስንቶች ተችለውና ከዙፋናቸው ወርደው ተመልክተናል ስንቶች ከኔ በላይ ማንም የለም ሲሉ የበላይ ተሾሞባቸዋል ስንቶች በስማቸው ሲመኩ መጎሳቸው ሲመጻደቁ አይወድቁ አውዳደቅ ወድቀዋል ማንም ልትሆን ትችላለህ
منم لينوره هيچلال يهلونا واستنا يكبره لكيت ياندنت مسسوغن اغزابير املاك بيچانو كوردو يعلم استمرو راسين تبك املاكين كمياسرسا مدراوي طاطاتا تنتل غستو هونو سلمي سراب بزوريا هونو سلمي تبكي ولمنان سلمي انصو املاكه غيزي ستت بتكرت اسب سراون كماورات بمدو لبه برسو كمدغف تشلوتانم كرسو فقاده غار كما ادرغات ملز يمطلات دفرت يدستا واستنا نو يمياس دستين نغير مادرغي እንደሚያስገፉ አስባትቶ ለደስታ ብለ በትገፋ ምንም ማለት አይደለም ራስን በመሆን ጫናዎች ይበዛሉ ምርጫን በማክበር ትገፋለህ ለራስ በመታመን ትጠላለህ ነገር ግን ምንም ማድረግ አይቻለም ሆነ የምትታየው ማንነት በርግጥም እንደሚጠቅምና እንደሚያዋጣ ስለምታውቅ ነው ቆፍጣናነት በእድሜ በንብረት ወይም በውቅና ልክ የሚመጣ አይደለም ለራስህ የምትሰጠው ክብርና ቦታ አንድም ቆፍጣና ሌላም በራሱ የሚተማመን ኩሩ ሰው ያደርጋል ወደኋላ የምትመለከተው የገፋህን ለማመጥ የረሳህን ለታስተውል ሳይሆን ማንነትህን ለታሳይ ልዩነትህን ለታስተውልና ጀርባህን ለማጽዳት ነው ያንተን ጉዳይ በልብ ሙሉነት ስትፈጽም ማንም መጥቶ እንደፈለገው እንደማይፈነጭብህ ታውቃለህ አጥቅለይ ቆፍጣን ነው ዋጋን በየቀኑ ጨምር ለራስ ደረጃ አስቀምጥ ለእያንዳንዱ ተግባር መርህ ይኖር ማንንም እንዲያምንብ ያልሆንከውን መሆን አይጠብቅብህም ወሬ አያቆምህም ንቀት አያቆምህም መብጠልጠል ስም መጥፋቱ በሰዎች ፊት ዋጋ ማነሱ መሆን የምትመኘውን ሰው ከመሆን አያግድህም ቆፍጣና ከንግግሩ በላይ ተግባሩ ማንነቱን ያሳያል ከሚናገረው በተሻለ ማዳመጥ ላይ ትኩራለህ እርምጃዎቹ የተጠኑ ምላሾቹ እጅግ ኃይለኛና ነጻ የሚያወጡ ናቸው መናገር ባለብሳት ተናገራለህ በሌላው ጊዜ ዝምታን ተቀዳሚ ምርጫ ታደርጋለህ ምላሽ ለሚያስፈልገው መልስ ትሰጣለህ ሌላውን ንቀት አልፈዋለህ የምትረበሸው ለመረበሽ ፍቃደኛ ስትሆን ነው የምትሳሳተው ግን መቀየርና ማደግ ስትጀምር ነው ሴትን ለማይጨምር ንትርክ ራስን አሳልፋት ሰጥም ወርዶ የሚያወርድ ቦታ በፍጹም አትገኝም አዎ ደረጃ አለ የማትደራደርበት የግል አቋም አለ በፍጹም አሳልፈህ የማትሰጠው በእምነት በክብር በማንነትና በህልም የመጣብህን ሰው ጆሮ ሰጥተ ማዳመጥ አይደለም ዞር ብለህ አትመለከተው ጊዜ ተርፉት የሚያወራብህና መንገድ ሊያሲዝ ሊያርምህና ሊያሳድግ የሚጥርን ሰው በሚገባ ታውቃለህ ቃል ብቻ አይደለም አቋም ነው መገለጫ ነው ማንነትህ ነው የትም ከመሄድ በፊት ለራስህ የገባውን ቃል ታከብራለህ የምታውቀውን ዕውቀት በተግባር ለመኖር ትጥራለህ መደበኛውን ሰንሰለት ትበጥሳለህ የተለመደውን ኋላ ቀር አመለካከት አልፈተህ ይዳለህ ራስህን በመሆን አትደራደርም ከራስህ በላይ ለጉዞዎች ለመትረፍ የምታደርገው ጉዞም በማንም እንዲደናቀፍ አትፈቅድም በጥልቁ ማንነትህ ምክንያት የሚመጣብህን በልብ ሙሉነት ተሻገረው የሚገባህን ለማግኘት መሰዋት ያለብህን ነገር ከመሰዋት ወደ ኋላ ትበል ብቻን ነበርክ ዛሬም ዳግም ብቻን መቅረት ይደንቃ ይገባል ሰዎች ይመጣሉ በፊት እንደነበርከውም ብቻን ጥለው ይሄዳሉ ብቻኝነትን ተለማመድ ብቻን ስትሆን ፍጹም የተለየ ሰው ትሆናለህ ከምትፈልጋቸው በላይ ራስህን ፈልግ ከሚያስፈልጉ በተሻለ ለራስህ ታስፈልጋለህ ከራሳችን በላይ በዙሪያችን ያሉ ሰዎችን በማመን የገባንባቸው መንገዶች አደጋቸው ይከፋል ችግር አይጠፋቸው አምነህ ታምነህበት ሙሉ ጊዜን ሰጥተው ስትጠብቀው የነበረው ሰው ምናልባትም
አንተንም የሚረሳበት ጊዜ ሊፈጠርብህ ይችላል። ብቻ አንተ ጓዛለህ ቢሆንም አትፈራ። ብቻ አንተ ለፋለህ ቢሆንም አትጨነቅ። ብቻ አንተ ኖራለህ ቢሆንም በራስህ መቆም አይከብድህም። በችግሮች መሃል ማለፍ ትችላለህ። ብዙዎች ባያምኑብህ በራስህ ትተማመናለህ። ማንም ባይደግፍህ ራስህን ትደግፋለህ። ማንም የተሻለ ቦታ ባይሰጥህ ለራስህ ግሩም ቦታ ትሰጣለህ። ያጣኸውን ለራስህ አድርግ፣ ያልተሰጠህን ለራስህ ስጥ። ብቻህን ነበርክ፣ ዛሬም ዳግም ብቻህን መቅረትህ ሊደንቅህ አይገባም። ሰዎች ይመጣሉ፣ በፊት እንደነበርከውም ብቻህን ጥለው ይሄዳሉ። ብቸኝነትን ተለማመድ። ከሌሎች ስታገኘው የነበረውን ነገር ከራስህ ለማግኘት ሞክር። በእርግጥ ሰው የሚሰጥህን በሙሉ ከራስህ ላታገኝ ትችላለህ። ከልቡ አምኖበት ፈልጎና ወዶ የሚሰጥህ እስኪመጣ ግን ራስህ በፍጹም አንሰ እንዳትገኝ። ለራሱ በራሱ ደስተኛ ጠንካራ ብርቱ የሆነ ሰው ከውድቀቱም እንዴት ማገገም እንዳለበት፣ በምን ያክል ፍጥነት ዳግም መነሳት እንዳለበት፣ እንዴት ራሱን ዳግም ማግኘት እንደሚችል ጠንቅቆ ያውቃል። አዎ ጠቅሞ፣ ያልተሰጠህን ለራስ ስጥ። ከሌሎች ጠብቀህ ያጣኸውን፣ ስትናፍቀው ያስቀሩብህን፣ እያስፈለገ የተነፈከውን ነገር ለራስህ በራስህ ለመስጠት ቆርጠህ ተነስ። በሰዎች ችግር ምክንያት፣ በሰዎች ፍላጎት ማጣት፣ በሰዎች ፊታቸውን ማዞር ማላዘንህን አቁም። ራስህን መውቀስ አቁም። ራስህን ተጠያቂ ማድረግ አቁም። ይህ ጊዜ ብቸኝነትህን በሚገባ የምታከብርበት፣ ማየት ለሚገባቸው፣ ማየት ለሚፈልጉ ትክክለኛውን ማንነትህን የምታሳይበት ጊዜ እንደሆነ ወቅ። ብቻውን የፈለገውን ነገር ማድረግ የሚችልን ሰው የትኛውም ጫና ሊያስቆመው አይችልም። የትኛውም አይነት በደል ወደኋላ ሊያስቀረው፣ ወደኋላ ሊመልሰው አይችልም። ብቻህን ስትሆን ፍጹም የተለየ ሰው ትሆናለህ። ፍጹም ከዚህ በፊት የማትታወቅ ለአንተም ለሌላውም አዲስ ሰው ትሆናለህ። አዎ ድጋፍ ማጣት ያጠነክርሃል። የሚያምንብህ አለመኖሩ በራስህ እንድታምን ያነሳሳል። በሰዎች መገፋትህ እግዚአብሔር አምላክህን እንድትጠጋ ያደርግሃል። ተቀባይነት ማጣትህ ራስህን ከነድክመቱ እንድትቀበለው ይጠቁማል። ብቻህን ስትጓዝ አብሮ ያለው አምላክ ነውና መከዳት የለም፣ መገፋት አይኖርም፣ ድራማ የለም። በሰዎች ስሜት ምክንያት ዋጋ መክፈል አይኖርም። ብቻህን ራስ ላይ ትሰራለህ። ብቻህን ራስህን ታጠነክራለህ። ብቻህን ማን እንደሆንክ፣ ምን ማድረግ እንደምትችል ታሳያለህ። በስተመጨረሻም የውቁ ደራሲ የዋይኒ ዳየርን ንግግር አስታውስ። ብቻህን ስትሆን አብረኸው የምትሆነውን ሰው ከወደድከው በፍጹም ብቸኛ ልትሆን አትችልም። ያንን ሰውም አንተ ሆን። በሕይወትህ በጣም የምትፈልገውን ሰው ራስህ ሆን። ራስ ላይ በመስራት የሚያኮራህን አይነት ሰው ሆነ ተገኝ። ከምትፈልጋቸው በላይ ራስህን ፈልግ። ከሚያስፈልጉ በተሻለ ለራስህ ታስፈልጋለህ። ከተደገፍካቸው በተሻለ አምላክህና ራስህ ላይ ተደገፍ። ከምትጠብቃቸው አምላክህና ራስህን ጠብቅ። በሕይወትህ ሰዎች ያስፈልጉሃል፣ ከጎንህም ሊሆኑ ይገባል። ነገር ግን አብሮነታቸው ሙሉ ማንነትህን ሊያጠፋና የእነርሱ ተመጽዋችና ተረጂ ሊያደርግህ አይገባም። ከቤተሰቦችህ ውጪ ሁሌም በሕይወት የሚከሰቱ ሰዎች ቋሚ አይደሉም። ትናንትና ዛሬ ከተለያዩ ሰዎች ጋር ተገኝተሃል። ፍላጎትህን ለመደገፍና በእነርሱ በኩል እንዲያልፍልህ ከሆነም ከትርፍህ ይልቅ ኪሳራህ በዝቶ ታገኘዋለህ። የድጋፍህን አስተማማኝነት ካላወቅ ላለመውደቅህ ምንም ዋስትና የለህም። በሰዎች የተደገፉ ሰዎችን የያዙ መጨረሻቸው ምን እንደሆነ ከማንም የተሰወረ አይደለም።
أمنه تأمنه بد ملو جيزين ستهو ستتأبكو هنا بروسو من الباتم أنتن يميرا صعبت جيزيلي فتر به جلال تقني راسين فلك أملاكينا جنيو بنسو منفسو تمرا عنداندي كتسانيا منگروج بچاسي كلاهونو جلال أكوارات منگروجم تككل يميهونو بات جيزينو رال نگرگن واغاچوننا لأسكتلو يميشلو تنادگاوش سنان نساسر አቋራጭ የተባሉትና ግልጽነት የጎደላቸው ከራሳችን በላይ በዙሪያችን ያሉ ሰዎችን በማመን የገባንባቸው መንገዶች አደጋቸው ይከፋል ችግር አይጠፋቸው ይደግፉን የሚፈልጉ ሰዎችን ሊረዱን የሚችሉ ባለስልጣናትን ሊያግዙን የሚፈልጉ የቅርብ ሰዎችን መጠበቅ ከራሳችን በላይ ሙሉ እምነታችን እነርሱ ላይ መጣል ለተጨባጭ ምጃ ሳይሆን ወደፊት ለማሰብ እንኳን እንድንቸገር ያደርገናል። አዎ ውስጥ ለለውጥ ዝግጁ ባልሆነበት ሁኔታ በብዙ አጋጣሚዎች በትከበብ እንኳን ለውጥ ለታመጣ አትችልም። ራስን ከመፈለግና በራስህ ከመተማመን ውጪ የተሻለ ምርጫ እንደሌለህ ማለት ነው። ባለ ነገር ከመጀመር ውጪ ይህ ነው የምትለው በእምነት ጠብቀ በእጅ የሚገባ ነገር የለም። ከነርሱ ለምታገኘው ጥቅም ብቻ ብለህ ደጃቸውን የምትጠና የምትማጸናቸው ምኑ ትኩረትህና ጊዜን እነርሱን በመጠበቅ ላይ የምታውለው ከሆነ በእነርሱ ፍቃድና ፍላጎት ላይ የመውደቅ እድል በጣም ሰፊ ነው። የምትጠብቀው ትልቅ ነገር ካለ ከአምላክህ ከእግዚአብሔር ጠብቅ። ባንተ ላይ ስራውን እንዲሰራ ፍቀድ። የተመኘው እንዲሆንልህ ትኩረትህን ከሌሎች ላይ አንሳ። ራስህን በጥልቀት ተመልከት። ከመችለው በላይ ሳይሆን በችሎታ ልክ ዳቅም ራስ ላይ ስራ። ከሌላው ስትጠብቀው የነበረውን አበርክቶት ራስ አድርግ። አሁን ስተገኝ በህይወት ትንሽ አክስተት ምንድነች? ጥቃሚ ነች ወይስ ጎጂ? አትርፋልሃለች ወይስ አግዱላብሃለች? ትንሽ ዓለም ሆኗንስ ብታውቅ አቀባበል እንዴት ይሆን ነበር? የሸሸሃቸው ስሜቶች የት እንደሚያደርሱ አስበታውቃለህን? የገፋቸው ፍላጎቶች ለምን ዳርገውስ እንደሆነ የምታውቀው ነገር ይኖር ይሆን? ስሜቶቻችን ከመኖር በላይ ከማጣጣም ይልቅ በውስጣቸው ነፍስ ከመዝራት በላይ መሸሽና መግፋት አይነተኛ ምርጫችን ሆኗል። ስሜቶች ሁለት አይነት ሲሆኑ አንደኞቹ አሉታዊ ሌላኞቹ ደግሞ አውንታዊ ናቸው። አሉታዊዎቹ ላይ መንገስ ሲኖርብን አውንታዊዎቹን ግን ቢነክሱብንና እንዳመጣጣቸው ብንቀበላቸው ውጤታቸው ያማረ ይሆናል። ይወጽ በግፊት ውስጥ ይለጭም። መኖር በመጠየፍ ስሜትም በጥላቻ ውስጥ አይኖርም። በህይወት እንዳለ ለማወቅ ስሜቶች እንደሚፈራረቁ በማስተዋል ይኖርብሃል። ባዘን ውስጥ ማለፍ በደስታ ጮቤ መርገጥ ግራ መጋባት ማል ቤት መቆም ሁሉም የመኖር ማረጋገጫ ናቸው። አዎ ጥቅናይ ያለፈውን የተዘጋውን ለትርክት የቀረውን አለያም ገና መጪ የተባለውን ያልተጨበጠውን በመዳፊ ያልገባውን ነገ ከመኖር በላይ የሚበልጠውን አሁን ኖር። አሁን ውስጥ ተገኝ። አሁን መኖርህን አረጋግጥ። ብራስ መመዘኛ ያሰብካት ክስተት ብራስ ይታ የተጠየፍካት ብራስ ፍቃድ የነጸልካት ትንሽዬ ክስተት የራሷ ህይወት የራሷ ስሜት አላት። መኖርና መጣጣም የሚገባታል። ራስን ማግኘት ራስን መፍጠር አሁንን እየኖሩ አሁንን እያጣጣሙ ነው። በጊዜ ግፊት ለውጥ ይከሰታል። ጫናዎች ይበዛሉ። ለቅጽበታት ሲያልፉ የነበሩ ሁነታት ዳግም የመገኘት እድላቸው ይቀንሳል። በሂደትም ይጠፋል። በነበረም ይቀራል። ትንሽም ብትሆን የዛሬዋ ስራ ከሚመጣው ትበልጣለች። ባትበቃም ትንሿ ገቢ ከምትመኘው የተሻለች ነች። በመኖር ሂሳብ ከዛሬ በላይ ዋጋ ያለው የህይወት ምዕራፍ የለም። ዋው ዛሬን ረስተህ ለነገ መጨነቃቆ ያለህን ዘንግተህ ወደፊት ስለሚኖር ከመብሰልሰል ፋታው ሰድ።
ነገም ሆነ ወደፊት እኛን አድክመው ከዛሬና ካሁን በኋላ የሚመጡ በጊዜያቸው ዛሬና አሁን የሚሆኑ ናቸው። ዛሬን ማጣጣም ካልቻልክ ቀጣይ ዛሬዎችን አጣጥማለሁ ነገን ኖራለሁ ብለህ እንዳታስብ። ነገን ስትናፍቅ ሁሌም ዛሬ ውስጥ ራስን እንደምታገኝ አስተውስ። መጪውን ጊዜ ለማስተካከል ዛሬ የመኖርን ጥቃቅን ክስተታትን የማጣጣምን ጉዳይ በዘንጋታ ይጠበቅብህ። ባለህ ነገር ህይወትን ነፍስ ዝራባት። ባለበት ሁኔታ መኖርን መተንፈስን ይቀጥል። ለነገ የምታስበው ደስታም ይሁን ሀዘን ሳቅም ይሁን ለቅሶ አይኖር። ሁሉም ይምጡ አጣጥማቸው መኖርህን ማስተዋሰው ይለፉ። ለመኖር ቀን መቁጠር አቁምና በየቀኑ የሚቆጠረውን ቀንህን በፍቅር መኖር ጀምር። በቀጠሮ ሳይሆን በየቅጽበቱ መጪ ስሜቶችን አጣጥም። ዛሬ ያ ቀን ነው። ዛሬ ያ ህይወት ቀያሪ ተግባራትን የምትፈጽምበት ቀን ነው። ዛሬ ያ ወደፊት እንደምትጓዝ እርግጠኛ የምትሆንበት ቀን ነው። ዛሬ በውሳኔዎች የምትኮራበት እርምጃዎችን የምታደንቅበት ራስን የምታበረታታበት ራስን በተለየ መንገድ የምትመለከትበት ተስፋን በብዙ ጥፍ የምትጨምርበት የአምላክን ድንቅ ተግባር የምትመለከትበት ቀን ነው። ለብዙ ጊዜ ይህን ቀን ተጠብቀው ይሆናል። ከዛሬ በኋላ ግን ልትጠብቀው አትችልም። ምክንያቱም አሁን ተከስቶ አይተዋልና ነው። ሐሳብህን የምትኖርበት ተግባርን የምትፈጽምበት ገና ከጅምሩ በድል የምትነሳበት ቀን ነው። የቀጠሮ ብዛት ብዙ አያስኬድህም። እቅዶችን ማሸጋገሩ ውጥኖችን መቀያየሩ ትርጉም አይሰጥህም። ወደፊት መጓዝ ካለብህ ትናንት ወይም ነገ ሳይሆን ዛሬ ትጀምራለህ። አዎ ጀግናዬ፣ ዛሬ ያ ቀን ነው። ከብዙ በጥቂቱ ለለውጥ የምትፋጠነው የልብ መሻትን ምኞትን ለማሳካት የምትነሳው ከተለመደው ተግባር ዞር በማለት ትኩረትን ወደምትፈልገው ተግባር የምታዞርበት በሚያስደስት ምርጫ ፋታ የምትወስድበት ጣዕሙን የምትለይበት ቃናውን የምታጣጥምበት ዛሬ ያ ቀን ነው። ውድድሩ ይበቃል። የሌላውን እግር መከተሉ ይበቃል። ከማታውቀው ሰው ጋር አንገት ለአንገት መተናነቁ አይጠቅምህም። ዛሬ የራስህን እቅድ እንደ እግዚአብሔር ፍቃድ የምታስኬድበት ቀን ነው። ዙሪያህን ትቃኛለህ፣ ነገር ግን ራስህ ላይ ብቻ ታተኩራለህ። ለአካባቢ ትርጉም ለመስጠት ትሞክራለህ። በዛው ልክ ለራስህ ጊዜ ትሰጣለህ። ራስህን ታዳምጣለህ። ውስጥህንም ታነጻለህ። አዎ ተፎካካሪ ስለበዛ የሚቆም ተግባር የለም። ጫና ውስጥ ስለገባህ ተስፋ የምትቆርጥበት ምክንያት አይኖርም። የተባልከውን ሳይሆን የሆንከውን እንደሆንክ ዛሬ ማሳየት ትጀምራለህ። ካሉ ብዙ ነገሮች የትኛውን እንደምታስቀድም፣ ለየትኛው ይበልጥ ትርጉም እንደምትሰጥ ግልጽ ታደርጋለህ። ለረጅም ጊዜ ስታስብ ከነበረ፣ በተደጋጋሚ እቅድ እያወጣህ ከነበረ ዛሬ ሐሳብህን ወደ መሬት አውርደው፣ እቅድህን ፈጽም። ያንተ ስለሆነው ውሳኔ አንድ ተጨባጭ ነገር አሳይ። የሚታዩ ነገሮች ብዙ ያደክማሉ፣ በጥረት ልክ እንዳትታይ ያደርጉሃል። እንዳሰብከው ለውጤት እንዳትበቃ ያግድሃል። ችሎታው እንዳለ ብቃቱ እንደተሰጠ ካመንክ ግን ከውጤቱ በላይ ያንተ ውስጣዊ ስሜት እንዲመራህ ማድረግ ትችላለህ። ዛሬ ይህን አድርግ፣ አሳልፍ። ለእውነተኛው ፍላጎትህ ታመን። ውስጣዊ ስሜትህን አክብር። የዘወትር ምኞትህን እውን ለማድረግ ትልቁን እርምጃ ውሰድ። አታካብድ፣ ነገር ግን ራስህን አክብር፣ ራስህን አስከብር። ነገሮችን ቀለል ለማድረግ ልመድ። በአውንታዊነት ተሞላ። መልካሙንና ጠቃሚውን ገጽ ተመልከት። በሚያስርህና ወደ ኋላ በሚጎትት አመለካከት አትወጠር። ቀድሞ ከደረሰብህ ጉዳይ የተለየ ተሻለ ያውን ህመምህን
ታውቀዋል ቪዲዮ ከተመቻችሁ ላይክ ማድረግ እንዳይረሳ እንዲሁም ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን ሰብስክራይብ በማድረግ ይሁን አጋጣሚ ደውል ምልክቱን በመጫን ቤተሰብ ይጠብቁ እንቆቅልሾች ግራ አትጋቡ ስለሚከታተሉን በሚያልፍ ጊዜያዊ ስቃይ በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ ባባይ አታካብድ ባግባብ በስርዓተ ምራ የነገሮችን ቅለት አስተውል የተወሳሰበና ከባድ ነገር በሌለበት ቦታ ጉዳዩን አታውሳስበው አታክብደው ለሚገጥሙ ማንኛውም ነገሮች ዋነኛው መመዘኛ አንተ ጋር ነው እርሱም እይታ አመለካከትህና የመረዳት አቅም ነው ይወጽ በየቀኑ በክስተት የተሞላች ነች አዲስ ነገሮች አይጠፋትም ለክስተቶቹ ዝግጁ ካልሆንክና በተገቢው መልኩ ቦታ ካልሰጠህ የጉዳዩ ክብደት ይጨምራል የበዛ ዋጋ ያስከፈለህም ይቀጥላል አዎ አንዳንዴ ትኩረት መስጠትና በመጠኑም ቢሆን ልናካብዶ የሚገባ ጉዳይ ሊኖር ይችላል ስላካበርነውና ስለተጨነቅንበት የማይፈታም ጉዳይ ይገጥመናል በሰውነት ክብር ድርድር የለም ማንም ያሰመርከውን ቀይ መስመር አልፎ እንዲመጣ አትፈቅድም ራስን ትጠብቃለህ ገደቡን እንዳያልፍ ታደርጋለህ ይህም ማካበድ ሳይሆን ራስን ማወቅ ራስን ማክበርና ራስን ማስከበር ይባላል አዎ ጀግና አታካብድ ነገር ግን ራስን ጠብቅ አታካብድ ነገር ግን ራስህን አክብር ራስህን አስከብር አታካብድ ነገር ግን ስርዓትን አክብር የችግሬን ክብደት በእይታ አስተካክል መጥ ነው የጉዳዩ ግዝፈት የነገሩ ክብደት ውስብስብነቱን እንደሚጨምር አስተውስ በቀላሉ በግልጽ ተነጋግረ መፍታት በምትችለው ጉዳይ ያለልክ ተጣብቀ ያብሰለሰልክ ራስህን አትጉዳ አንዳንዴም ቢሆን ቀለል በል ፈታ በል ጉዳዩንም አቅልለው አካብደ አግዝፈ ካልተፈታ ቀለል አድርገ ሞክረው ትኩረትና አቅምን በእይታ ባከበድከው በእውነታው ግን በቀለለ ጉዳይ አታባክ ነው ውድ ስሜት አለ በስስት ጠብቀው ውድ ማንነት አለ የሚገባውን ስፍራ ስጠው አዎ ያስጨንቀ የማይገባ ጉዳይ ለቀናት ሲያስጨንቀ ያሳምመ የማይገባ ነገር ለአመታት ሲያሰቃየ ሲኖር መተው መርሳት ይቅር ማለት እየቻልክ ለአመታት በትዝታው ስትሰቃይ የኖርከው ምናልባትም ጉዳዩን ከሚገባው በላይ ትኩረት ስለሰጠኸውና ስላካበድከው ይሆናል ምናልባትም የምታተርፍበት መስሎ ስራዬ ብለህ ስላሳደድከው ይሆናል አሁንም በድጋሜ አታካብድ ነገሮችን ቀለል ለማድረግ ልመድ ባውንታዊነት ተሞላ መልካሙንና ጠቃሚውን ገጽ ተመልከት በሚያስርህና ወደ ኋላ በሚጎትታ መለካከት አትወጠር ትኩረትን በሙሉ ወደ ጠቃሚውና ወደ አሻጋሪ ምልከታ ዞር ከፊት ቅደም ኋላኞቹን ማስቀደም መልካሙን አሻጋሪውንና አውንታዊውን መንገድህን አሳያቸው ከፍ ብለህ በከፍታው ላይ ምራቸው የመጀመሪያ አይደለም ስትወድቅ የመጀመሪያ አይደለም ስትታመም የመጀመሪያ አይደለም ስትሰቃይ ግራ ሲገባ መሄጃ ሲጠፋ የመጀመሪያ አይደለም ቀድሞ ከደረሰብህ ጉዳይ የተለየ ጉዳይ አልደረሰብህ ያሁኑን ህመምህን ታውቀዋለህ ድብርት ሀዘን ትካዜ ላንተ አዲስ አይደለም እናም አታካብድ ሁሉ እንደ በፊቱ የሚሄድ ነው የባለፈው ችግር እንዳለፈው የዛሬውም ያልፋል በማግኘት የተተካው የቀድሞ ማጣትህ እንደተቀየረ የዛሬ ማጣትህም በማግኘት ይተካል ከጊዜያት በፊት የሆነብህ ሁሉ ድጋሜ ሊሆንብህ ይችላል ከአመት በፊት ሲያስጨንቅ የነበረ ጉዳይ ዛሬ እንደ አዲስ ሊያገረሽ ይችላል ትናንት ዋጋ ያስከፈለ በሰዎች ፊት አንገት ያስደፋ ስህተት ዛሬም ሊመጣ ይችላል ነገር ግን ይሄዳል አንተ ብቻ ሳትሆን ሁሉም ሰው የሚያልፍበት ነገ እንዳለፈ ታሪክ የሚያወራው የችግር መንገድ አለ አዎ ጀግና የመጀመሪያ አይደለም ህመምን ታውቀዋለህ ስቃይን አልፈህዋል በማጣት ኖረሃል ተገፍተህ ተጠልተህ አይተኸዋል
مكدات أديس هيدلهم تجأنك أسهل فهل راسن بمقدات أست ألف فهل راسن أتنور هل نجرجن بزاهوني تأست سكمت الرشوان مركم تشاغري متأجوم مسناكلو جاستاوس يتوت آهون أتابكيني ودوالك هين دم هتالفو يتنجر ووت أورد عندك الدال فهل يزاريوم كرسو يتلي يدلهم يقدّعوا كبدت بتعريك أست بمالف صحون زاري بسطة وقمت الناتوكرات يمين لكانو منم لا توتاو يميمة تادس نگر يلم عنداج كاكمي بلا يوان فتنا يغت مهم هلون يميوك عملاك عكمينم بميقة بايوك وال انديت اللي توتاو اندمت شلميوك عال بمدرس كالة يمي فاتا عبروه يمينور يهيووط مارغاقت عوط عورد عالة سكاي يمنور ما سايانو تجري يهيوت لكيتنو فتنا يمكو يتم همزينيانو رسوم كله يمنور نونا بيجيزيو عديس لهون بهاي كبا زاري ملكاتو نكايرو كليل اكتاتا يمتو فتناوت بمتو باتي ملسالو بتالي يهوني تاياس تنكو قدهو تي فتالو مسانا كلو تي وبقدالو نگرگن سلالك اكسك سلطة بسات انا سلام مارر كسايهون يمنور مارغا بيت عندهونو عمنا سلطة كبال كبتا كبادو نيتا وسط بتغنيم يانتا كبدت كبدايوي بلتال يما يفن افن اتابكين بيغت مهم هاكم يجيني كزاي بلنتون مشاغل يتلال بمتاك عطو يهيوز اقات عميو تاتدن اقات بميت ابكو انكو كلشو تقرات تقابا بميالف جيزياوي سكاي جيزياوي مكرا كبرينا تاسانس يمتاو كبار زناب سكيالف تتلل تاقز برهان عمو جيزي سكيمتام سناتي نوري عملاكين تبقو مكرامرو لتشالة نجا ቪዲዮን ከወደዳችሁት ላይክ ማድረግ እንዳይረሳ እንዲሁም ሐሳብ አስተያየት ካላችሁ ኮሜንት ላይ ጻፉልን ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን Subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ ስለሚከታተሉን እናመሰግናለን በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ ባይ ባይ